አዳም ተመለስ። ከየትኛው አዳም ከየትኛው አጥንት አጥንት የተሰራ? የቱ አዳም ይውሰደኝ ማንኛውን ልምረት ማናቤት ለኛል የትኛውን ልጥራ? ላንዱ ሲፏጭለት ሌላኛው ይዞራል፣ ይሄኛው ሲጠቀስ ያኛው ፈገግ ይላል። ለዚህ ፊት ሲሰጠው ዘው ይላል ያንኛው። ከየትኛው አጥንት የኔ አጥንት ይገጥማል? ከዚህ ሁሉ አዳም የትኛው ይሻላል? አዳሞች ቢበዙም የኔ ጠፍቷልና አዳሜ ተመለስ፣ አዳሜ ብቻ ነው።